እንግዲህ ሰዓታችን እየተቃረበ በመሄዱ እርስዎ የሚሰጡት ማጠቃለያ ሐሳብ ቢኖርና በዚህ በ13ኛው የዓለም ዋንጫ ውድድር ወቅትም ያስደነቀውት ነገር ቢኖር ተክለል ባለመልኩ ለተመልካቾቻችን ቢገልጹልን ምናልባት የውይይታችን ማብቂያ የሚሆን ይመስለኛል። እሺ እንግዲህ ለማጠቃለል ያህል ስለሆነ አንደኛ የማስተዋሻ ያስቋጨ ፍቅሮችን መመለከት ግዴታ ይሆንብኛል። አንደኛ እጅግ ደስ የሚያሰኝ ነገር ሆኖ ያገኘሁት የኢትዮጵያ ሕዝብ ይህንን የዓለም ዋንጫ ለመከታተል ከፍተኛ እድል ማግኘቱ እስከ 28 ጨዋታዎች ታይተዋል እና ይሄ በጣም ለኢትዮጵያ ፉትቦል እድገት ይጠቅማሉ ከሚባለው ነገር አንዱ ይሄ ነው። በተመልካች አንጻር፣ በተጫዋቾች አንጻር፣ በሰልጣኞች አንጻር እጅግ ጠቃሚ የሆነ ነገር ነው እና በጣም ደስ የሚያሰኝ ነው። ሁለተኛ የዓለም ዋንጫ የሚፈጥረው ስሜት ነው። የዛሬ 28 ዓመት በ1958 እንደ አውሮፓ አቆጣጠር ሁሉ ጊዜ እንደ አውሮፓ አቆጣጠር ነው የምናገረው ስዊድን ሀገር ለዓለም ዋንጫ በሄድኩበት ጊዜ የብራዚል ተጫዋቾች ግብ ያገቡና ሲሳሳሙ ከሜዳ ውጪ ሲወጡ አንዱ ባንዱ ላይ ሲንጠለጠል የስዊድን ህዝብ እና የአውሮፓ ህዝብ ይስቅ ነበር። ምንድነው እነዚህ ልጆች ናቸው አዋቂዎች ናቸው እያለ እንደው በእውነት እጅግ የሚያስገርም አውሮፓ በሙሉ ይስቅባቸው ነው። ዛሬ ደግሞ ሌላውም ዓለም እንደዚሁ እንደ ብራዚል አብዶ ስናየው እና የብራዚል ተጫዋቾች በዚያን ጊዜ ያላበዱ እንደነበሩ የስፖርታዊ ስሜት ሁሉንም እየተራው እዚህ ደረጃ የሚያደርሰው መሆኑን ማየታችን ነው። እጅግ የሚደንቅ ነገር ቢኖር የዓለም ዋንጫ ለምንድን ነው እንዲህ ያለ ስሜት የሚቀሰቅሰው? እኔ እንዳነበብኩትና እንደተከታተልኩት በፓሪስ፣ በቦን፣ በለንደን፣ በሮም፣ በሌሎች የአውሮፓ ከተሞች ሱቆች ሁሉ ተዘግተው ነበር። ብዙ ሰው ዳቦና ስንቁን አስቀድሞ ካልገዛ በጨዋታው ሰዓት ቢሄድ አንድ ሱቅ አያገኝም እና ከተሞች የተወረሩ መስለው ነበርና እንደዚህ አንዳንዱ እንደው ምንድነው አቶሚክ ቦምብ የተጣለበት ከተማ ይመስል ነበር ይላል። ናይ ፉትቦል እንደዚህ ያለ ታላቅ ስሜት በህዝቡ ዘንድ ፈጥሮ ሁሉም በቴሌቪዥን አካባቢ ይገኝ እንደነበር ያሳያል። ፓርላማዎች፣ የሚኒስትሮች ምክር ቤቶች በብዙ አገሮች በቀጠሮ አድረዋል። በፉትቦል የተነሳ ጠቅላይ ሚኒስትሮቹ ጨዋታውን ለማየት መሄድ አለብን እያሉ እና ቡድን ባሸነፈ ቁጥር ከርዕሰ ብሔሮች ትልቅስ ጠቅላይ ሚኒስትሮች ለፋይናል ጨዋታ እስከ መምጣት ድረስ ደርሰዋል። እና ይሄ ጥሩ ጥሩ ጎን ሲሆን በሌላ በኩል ደግሞ አሁን እሱ እንዳለው አደጋዎችም ደርሰዋል። በብራዚል ሀገር የብራዚል ቡድን መሸነፍ ሲሰማ በልብ በሽታ ወደ 9 ሰው ያህል ሃርት አታክ ያዘው በሞቱ ተነግሯል። አንዳንዶች ራሳቸውን የገደሉ አሉ፣ ከፎቅ ተወርውሮ የወደቀም አለ። ሌላው ደግሞ ዚኮ ፔናልቲውን ሲስት አንድ የተበሳጨ ሰው ዚኮን ቢሰድበው ዚኮ ቲፎዚ ሆነው በሽጉጥ ጠበሰው ይባላል። እዚያው እንደዚህ እንደዚህ ያሉ ነገሮችም ይፈጠራሉ። በብራዚል ሀገር እንደሰማነው በዓለም ዋንጫ ምክንያት ህዝቡ ውድድር በሚደረግበት ጊዜ ስራ ላይ ስለማይገኝ፣ ፋብሪካዎች ሁሉ ስለሚዘጉ ብራዚል በየውድድሩ ቀን 350 ሚሊዮን ዶላር የኢኮኖሚ ኪሳራ እንደወደቀባት ይናገራል። ይሄ በጋዜጦች የተረጋገጠ ነው። ከብራዚል ጋዜጣ በሌላ በኩል ደግሞ ቅድም እንዳየነው ቡድኖቹ የሚያገኙትን ገንዘብ ስናየው፣ ተጫዋቾች የሚያገኙትን ገንዘብ ስናየው፣ ለምሳሌ ፕላቲኒ ለቴሌቪዥን ኩባንያ ኢንተርቪው ያደርጋል በየቀኑ እና በእያንዳንዱ ኢንተርቪው 30 ሺህ የፈረንሳይ ፍራንክ ማለትም 6 ሺህ አሜሪካን ዶላር ለ30 ሰከንድ ይከፈለዋል። ማራዶና አሁን ዓለም ዋንጫ ካለቀ በኋላ ታውቅ ስሙ ዲየጎ ማራዶና ነው። ኤል ዲየጊቶ የምትል ትንሽ መጽሔት፣ ይሄ በስዕሎች የሚሰሩ መጽሔቶች አሉ አይደለም? የእሱ አይነት ለማዘጋጀት አንድ ኩባንያ ግማሽ ሚሊዮን ዶላር አቅርቦለታል። እና ይህን ሁሉ ስንመለከተው በዓለም ዋንጫ አካባቢ እንደው ስፖርታዊ ስርዓትን ለማክበር ይቻላል ወይ? የዚህ ሁሉ ገንዘብ በብዛት መገኘት ጥሩ ነው ወይ?
የቴሌቪዥን ኩባንያዎችስ ቢሆኑ ከፊፋና ከአይኦሲ ጋራ ከመደራደር ይልቅ ስፖርተኛውን ሁሉኛ ወስደን ውድድሩን ራሳችን ብናዘጋጀው አይቀለንም በማለት አንድ ቀን ፊፋንና አይኦሲን አፍርሰው የዓለምን ስፖርት እጃቸው ያገቡት እውነት እኮ ነው። ሁኔታው ይሄ ነው ያለው እና በአንድ በኩል ፉትቦል መወደዱ በጣም ደስ ይለናል፣ ተግባራችን ነው። በሌላ በኩል ደግሞ ከወሰን ያለፈ እንደሆነ የት ነው መድረሻው የሚል ጥያቄ ያስከትላል። የፉትቦል ፌዴሬሽን በአንዳንድ ታዳጊ ሀገሮች እንደምታውቁት ቡድኖች ተሸንፈው እንደገቡ የፌዴሬሽን አባሎች ተባረዋል፣ አሰልጣኞች ወደ አሁኑ ተሽረዋል። አንዳንድ የመሰሉ ሀገሮች አሁን እንደ ምዕራብ ጀርመን እንደ እንግሊዝ ያሉ አሰልጣኞቻቸውን አልነቁም። ግን በአፍሪካ ብዙ ጊዜ የዚህ አይነት ልምድ አለ። ምክንያቱም የስፖርት ሚኒስትሩ ፌዴሬሽኖቹን አባሎች ይሾማል። ከዚያ በኋላ ሲሸነፉ ደግሞ እንግዲህ አሰልጣኙንም ምኑንም በማባረር አዲስ ይመጣል። ህዝቡም ደግሞ እነዚያ በመስዋዕትነት ስለቀረቡለት ይረካል። ለትንሽ ጊዜ ይተነፈሳል። ስድስት ወር በኋላ ይኸው ይሆናል። ታዲያ አሰልጣኙ ረዘም ያለ ጊዜ ባለማግኘት ከቡድን ጋር ለመስራት በየስድስት ወር የመባረሩ ስጋት ለውጤት ብቻ በመጓጓት የአፍሪካ የፉትቦል እድገት ወደ ኋላ ሊገታ ችሏል እና በዚህ ላይ በእውነት ብዙ ጥንቃቄ ማድረግ ያስፈልጋል። በተረፈ ቅድም እንዳልኩት እንደው አንዳንድ ጊዜ ስናየው ፉትቦል ጤነኛ ስፖርት ነው ወይ የሚያሰኝ ጥያቄ ያስከትላል። በተረፈ እንደምታውቁት የዓለም ዋንጫ በ1990 ዓ.ም ኢጣሊያን ሀገር ይዘጋጃል። ያንን ለማየት ሁላችንም ጉጉት አለን እና በደህና እንደምንደርስ ተስፋ አደርጋለሁ። ከዛ በፊት ግን ስርዓት ተፈጥሮ የአፍሪካ ዋንጫ አለ፣ የአውሮፓ ዋንጫ አለ፣ የዓለም አትሌቲክስ ውድድር አለ እና ይህን የመሳሰሉት የስፖርት ውድድሮች እያየን ጊዜያችንን ለማሳለፍ እንደምንችል እመኛለሁ። አመሰግናለሁ።